የእግዚአብሔር ስም የተመሰገነ ይሁን። ኢየሱስ ክርስቶስ ብቻውን ለዘላለም ጌታ ነው። አሜን። ድምጻችሁ ግን አይሰማም። አሜን። ወርዱ ነው ሰላም ማለት አሜን። እግዚአብሔር ይመስገን። እድለኞች ነን እግዚአብሔርን ለማመስገን እግዚአብሔርን ለማክበር በፊቱ መሰብሰብ መቻል የእግዚአብሔር ቸርነትና ምሕረት ነው። እሱ ስለረዳ ስላገዘ ነው። ስለዚህ እንደተረዳ ሰው እንደታገዘ ሰው እግዚአብሔርን በተፈታ መንፈስ እግዚአብሔርን እናከብራለን። እሱ ለቃሉ ታማኝ የሆነ ጌታ አለ። እዚህ አይደል ይመላለሳል። በመንፈሱ አለ፣ በክብሩ አለ። ስሙ ይባረክ። ከእግዚአብሔር ቃል አንድ ስፍራ ባለው መዝሙረ ዳዊት 113 የእግዚአብሔር ቃል እንዲህ ይላል፣ የእግዚአብሔር አገልጋዮች ሆይ አመስግኑ፣ የእግዚአብሔርን ስም አወድሱ። ካሁን እስከ ዘላለም የእግዚአብሔር ስም የተመሰገነ ይሁን። ከፀሐይ መውጫ እስከ መግቢያው ድረስ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ከሕዝቦች ሁሉ በላይ ከፍ ያለ ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር በላይ በዙፋኑ የተቀመጠ ማን ነው? በሰማይና በምድር ያሉትን ለማየት ራሱን ወደ ታች ዝቅ የሚያደርግ ማን ነው? ድሃውን ከትቢያ ያነሳል፣ ችግረኛውን ከአመድ ከፍ ከፍ ያደርጋል፣ ከመኳንንትም እኩል ስፍራ ይሰጠዋል፣ ከሕዝቡም ሹማምንት ጋር ያስቀምጠዋል። መካኒቱን ሴት በቤት ያኖራታል፣ ደስተኛም የልጆች እናት ያደርጋታል። ስሙ ይባረክ። ይህንን ጌታ ነው የምናመልከው። አሜን። ይህንን ጌታ ነው የምናመልከው። እግዚአብሔር የተመሰገነ ይሁን። ክብሩ ከሰማያት በላይ የሆነ ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር መንፈስ ነው፣ የሚመለከው በእውነትና በመንፈስ ነው። ስለዚህ በመንፈስ ሆናችሁ እግዚአብሔርን እንድታመልኩ ጋብዛችኋለሁ። ሃሌሉያ። ስሙ ይባረክ ለዘላለም። ደስ የሚለው ወደ ማደሪያው የሚገባ ደስ ብሎት የሚያሸት የሚቀበለው ሃሌሉያ የምስጋና መስዋዕት በፊቱ ወገኖቼ አለኝ የምትሉትን ለጌታ ምርጥ የምትሉትን ለጌታ ስጡ። አምልኳችሁ ሃሌሉያ። እግዚአብሔር ሆይ ስም ይባረክ። እናመሰግንሃለን፣ እናከብርሃለን። አንተ መልካም አምላክ ነህ። ስም ይባረክ።
ይገባሃልና ክብር እንሰጣለን ጌታ። ምስጋና ይገባሃል፣ ክብር ይገባሃል፣ እልልታ ይገባሃል፣ ጭብጨባ ይገባሃል ጌታ። ሃሌሉያ ስለሚገባ ሃሌሉያ ሃሌሉያ እናመሰግናለን ጌታ። ነፍሱን እስከ መስጠት ድረስ የወደደሽ ነፍሱን እስከ መስጠት ድረስ
የሆንክ አንተ ነህ። መዋል ማደራችን አንተ ነህ ጌታ ሆይ። እስትንፋሳችን አንተ ነህ። ህልውናችን አንተ ነህ። እኛ ከአንተ ውጭ ምንም ነን ጌታ ሆይ። ስምህ ይባረክ፣ ስምህ ይባረክ። እናመሰግናለን። So
እያለን ለእግዚአብሔር የሚገባውን ምስጋና ኢየሱስ ጌታ ሃሌሉያ። እንግዲህ ይሄ መዝሙር ደግሞ ልክ እንደ ወታደር ቆፍጠን ተብሎ ይዘመር ዝማሬ ነው። እንደ ወታደር ነው። ስሙ ይባላል። እግዚአብሔር ደስ እያለን እናመሰግናለን። ሃሌሉያ።
ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። አሜን አትሉም እንዴ?